የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በምክክር መድረኩ መክፈቻ ላይ ተገኝተው ባሰሙት ንግግር ምንም እንኳን ያማካሪ ምክር ቤት የማቋቋም ተግባር ቀደም ብሎ ሊደረግ ይገባው የነበረ ጉዳይ ቢሆንም አቃፊ የሆነ የጊዜያዊ አስተዳደር ለማቋቋም በተደረገው እንቅስቃሴ ላይ የታዩ ውስንነቶችን በተቻለ መጠን ለመቅረፍ በካቢኔ የተወከሉና ያልተወከሉ የህብረተሰብ ክፍሎችን በትግራይ ጥቅሞች ላይ የተደራጀ ሐሳብ የሚያቀርቡበት መድረክ መፍጠር አስፈላጊ ነው ብለዋል። በዚህም የትግራይ ህዝብን አንድነት በሚያረጋግጥ በትግራይ ጉዳዮች ላይ ተመሳሳይ አመለካከትና ግንዛቤ ካላቸው ወገኖች ጋር ትግራይን በሚመለከቱ ታላላቅ ጉዳዮች ውይይት የሚደረግበትና የህዝባችን ፖለቲካዊ አንድነትን ለማረጋገጥ በጣም አጋዥ መድረክ ይሆናል የሚል ተስፋ አለን ብለዋል አቶ ጌታቸው። ሓድነት ህዝብ ትግራይ በዘረጋገጽ ሁሉም አይነት ድምጽታት የትግራይ ህዝብ አንድነት በሚያረጋግጥ ሁሉም አይነት ድምጾች ሊወከሉበት የሚችል በጋራ ጉዳዮቻችን በተለይም በትግራይ መሰረታዊ ጥቅሞች ተመሳሳይ እምነትና አረዳድ ያላቸውን ወገኖች ትግራይን የሚመለከቱ ትልልቅ ጉዳዮች የሚመክሩበት የህዝባችን ፖለቲካዊ አንድነት ለማጠናከር እጅግ አስፈላጊ መድረክ እንደሚሆን ተስፋ አለኝ። ይህ መድረክ ጊዜያዊ አስተዳደሩ በህዝብ የተመረጠ ምክር ቤት ስለሌለው የተለያዩ የህብረተሰብ ክፍሎች ሐሳብ የሚንጸባረቅበት በጊዜያዊ አስተዳደሩ ካቢኔ የተሳተፉና ያልተሳተፉ የፖለቲካ ኃይሎች የተደራጀ ሐሳባቸውን የሚያቀርቡበት በበርካታ የትግራይ መሰረታዊ ጥቅሞች ዙሪያ የሚያጠነጥኑ ጉዳዮች አሉን የምንላቸው ሐሳቦች ዙሪያ ሐሳባችን የምንወራረስበት መድረክ ይሆናል ነው ያሉት ፕሬዝዳንት ጌታቸው ረዳ። ይህ አማካሪ ምክር ቤት ሙሉ በሙሉ የምክር ቤትን ስራ ለመስራት ባይጠበቅበትም በተወሰነ ደረጃም ቢሆን ለስራ አስፈጻሚ አካል ለማገዝ የሚያስችሉ የምልአተ ህዝባችን ተሳትፎ ለማረጋገጥ በሚደረገው እንቅስቃሴ ትልቅ ትርጉም ይኖረዋል የሚል ተስፋ እንዳለም ፕሬዝዳንት ጌታቸው ጠቁመዋል። በህዝብ ተመረጸ ቤት ምክሪ ተግዚያው መምሕዳር ስለዚህ ሁሉ ጊዜያዊ አስተዳደሩ በህዝብ የተመረጠው ምክር ቤት ስለሌለው የተለያዩ የህብረተሰብ ክፍሎች ሐሳባቸው የሚንጸባረቅበት በጊዜያዊ አስተዳደሩ የተወከሉ የሚሆን ያልተወከሉ ፖለቲካዊ ኃይሎች የተደራጀ ሐሳባቸው የሚያቀርቡበት በትግራይ ጉዳይ ላይ የምንመካከርበት ይሆናል የሚል እምነት አለኝ። ይህ አማካሪ ካውንስል የምክር ቤቱ ስራ ሙሉ በሙሉ እንደሚሰራ ባይጠበቅበትም በተወሰነ ደረጃም ቢሆን የሥራ አስፈጻሚው አካል ለማገዝ የሚያስችሉ የሥራ አስፈጻሚው አካል የህዝባችን መላ ተሳትፎ ለማረጋገጥ በሚያደርገው ጥረት ትልቅ ትርጉም ያላቸው ሐሳቦች ውሳኔዎች ለማቅረብ የሚያስችለውን ስልጣን እንዲኖረው ይጠበቃል። በዚህ ዙሪያ በተለይም ዲሞክራሲያዊ ተቋሞች ነጻነታቸውን ጠብቀው የሚንቀሳቀሱበት ሁኔታ መፍጠር ይገባል ያሉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንደ ጊዜያዊ አስተዳደሩ እምነት ከሆነ ዲሞክራሲያዊ ተቋሞች፣ የሚዲያ ተቋማት፣ ፍርድ ቤቶች ሊኖራቸው የሚገባ ነጻነት በተሟላ መንገድ ለማረጋገጥ የጊዜያዊ አስተዳደር ፍላጎት መሆኑንም ጠቁመዋል። አብዙ ጉዳይ እዚ በፍላይ ናይ ዲሞክራሲ ተካላት በዚህ ጉዳይ ላይ በተለይም የዲሞክራሲ ተቋማት ነጻነታቸውን ጠብቀው እንዲንቀሳቀሱ ለማድረግ ያግዛል የሚል እምነት አለኝ። በእኛ እምነት ጊዜያዊ አስተዳደሩ የዲሞክራሲ ተቋማት፣ የሚዲያ ተቋማት፣ ፍርድ ቤቶች ሊኖራቸው የሚገባቸውን ነጻነት በተሟላ መንገድ ለማረጋገጥ የጊዜያዊ አስተዳደሩ መልካም ፈቃድ ብቻ መወሰን አለበት የሚል እምነት የለንም። ስለዚህ አማካሪ ካውንስሉ ስራ ላይ በሚውሉበት ጊዜ በእነዚህ ተቋማት የህዝቡ ተሳትፎ በሚያረጋግጥ መልኩ ከሁሉ በላይ ደግሞ ነጻነታቸው ለማረጋገጥ በሚናደርገው እንቅስቃሴ ትልቅ ሚና እንደሚኖረው እምነታችን ነው።